በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁልኝ? ልዑል እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የፍጥረት ሁሉ ባለቤት የሆነው እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። እመቤታችን ንጽሕት ድንግል ማርያም የተመሰገነ ይሁን። ብሩክዬ ዛሬ የተሰማኝን ያየሁትን ነገር ያው መናገር የግድ ስለሆነ ይህንን መልእክት ላስቀምጥልህ የግድ ሆነብኝና በቀን 24 ለ25 አጥቢያ አንድ ነገር አየሁኝ። ሌሊት ጸሎት አድርጌ ተኛሁ። ከዚያም ከዳገት በጣም ዳገት ነበርና ከፊቴ የሆነ ለምለም ነገር አለ። ወደዚያ ወደ ለምለም ቦታ ሄዳለሁ። ሳስበው እንደረግረግ ነገር ይመስለኛል። ለምለም ብቻ ነው፣ ሳር ነው ያለው። ከዛ በኋላ እዛ ሳር ውስጥ ከገባሁ ለምለም ሳር ውስጥ ከገባሁ በኋላ ዞር ብዬ መጣሁበትንም ሳስብ በጣም ዳገት ነው፣ በጣም ዳገት። ከዚያ በኋላ ይህንን ዳገት ዞር ብዬ አየውና ምን እንደሆነ ውስጤ ይረበሻል። እንዴት አድርጌ ነው ይህን እንዳገት አሁንም አልፎ ብዬ ቆሜ ሳስብ እንደገና ወደዛ ወደ ዳገቱ ሊሄድ ሲል እዛ ዳገት ላይ የበቀሉ ሳሮች ሁሉ ደርቀው ተኝተዋል። ልክ የበጋ አይነት ሳር የለም፣ እንደዛ አይነት ነገር ሆኖ ነው ያየሁትና ያንን ሳር በእጄ ይዤ ዳገቱ ልወጣ ስል ሳሮቹ ይነቀላሉ። ይዤ ልወጣ ስል ሳሮች ይነቀላሉ። በስመ አብ ወወልድ ወመንፈስ ቅዱስ አምላኬ አንተ ታውቃለህና እንደገና ዞር ስል ከአጠገቤ ለምለም የሆነ ቁጥቋጦ አለ። በቀኝ በኩል ነው ያለው፣ በቀኝ እጄ በኩል ነው ያለው። እና እንግዲህ ይሄኛውን መሰይዝ የተነቀለ ሆነ ወደዚህ ወደማይነቀለው ልሄድ አልኩና ወደዛ እያየሁኝ ከዚህ ከህልሜ ብንን አልኩኝ። ትናንት ደግሞ በቀን 29 ለቀን 30 አጥቢያ ላይ አሁንም አንድ ህልም አየሁ። ይህን ህልም ምንድን ነው? አንድ ሰው ችግኞችን ተክሎ አየሁ። ይህንን የተተከሉ ችግኞችን በመኮትኮቻ እኮተኩተዋለሁ። መስኖ ዳር ይመስለኛል፣ ከበታቹ የሚፈስ ወንዝ አለ። ከዚያ በኋላ ያንን ችግኝ እየኮተኮትኩኝ ይሄ እኮ እየደረቀ ነው፣ ዝም ብለህ ነው የምትለፈው፣ ቅጠሎቹ እኮ ደረቅ ብለዋል፣ ለምን ትኮተኩታል ይለኛል አንድ ሰው። አንዱ ለማንኛውም ድንገት ይጸድቅ እንደሆን ብዬ ነው ብዬ ያንን እየኮተኮትኩኝ እንደዛው ቅጠላቸው የደረቀውን ከበስተቀኝ በኩል ሳይ ሌላው ቅጠሉ ደርቆ አዲስ ቅጠል እያወጣ ያለው። ከዛ እነዚህንም እንግዲህ የግድ በኮተኮታቸውና ውሃ ባጠጣቸው ሊለመልሙ ይችላሉ እያልኩኝ እነዛን ችግኞች እየኮተኮትኩኝ ከልሜ ነቃሁኝ እና ይህንን ነገር አይቻለሁ። ይህንን የዳገቱን ሚስጥር በውስጥ የሰሰለው ወይም ደግሞ እንደኔ እንደሚሰማኝ አድርጌ ስፈታው ከፊታችን ያለውን መከራ ከፊታቸውን ያለውን ስቃይ ሆኖ ማየው ይመስለኛል። በእኔ ባሳብ ችግኞቹ ደግሞ የተተከሉ አዲስ ችግኞች የትንሣኤ ልጆች ሆኖ እነዛ አዲስ እያወጡ ያሉትን ቅጠሎች የተተከሉ ችግኞች ውሃ እየጠጡ እየተኮተኮቱ አዲስ እያበቀሉ ያሉ ችግኞች እነዛ በእግዚአብሔር መንፈስ የታነጹ አዲስ የእግዚአብሔር ልጆች እንደሆኑ አይነት አድርጌ ነው እና ያየሁኝ። ምናልባት ይሄ በአባቶቼ እይታ በአባቶቼ አፈታት ሌላ ትርጉም ሊኖረው ይችላል። ይህንን ግን ስላየ ግድ ዝም ማለት ስላሌለብኝ ይህን መልእክት አስቀምጬልሃለሁ። እኔ ወንድም እግዚአብሔር አምላክ የኢትዮጵያን ትንሣኤ ያሳየን፣ ለዚች ምድር ለዚች ዓለም ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ የሚገዛ እመቤታችን ንጽሕት ድንግል ማርያምን የሚያመሰግናት የቅዱሳኑን የነቢያቱን የጻድቃን የሰማዕታቱን መንገድ የሚከተል ትውልድን እግዚአብሔር አምላክ
ለምድር ፍሬዋን እንዲያስቀርልን ይህንን እያልኩ ጸልያለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርጋት፣ ትንሣኤዋን ያሳየን። አሜን። ወስብሐት ለእግዚአብሔር። ይቆየን። አሜን። አመሰግናለሁ።